መልካም ስለዚህ እርሱ እንዳሉት የወያኔዎች አጋንንቶች ከሆኑ ሲካሄድ የነበረው መንፈሳዊ ጦርነት ነው ማለት ነው መንፈሳዊ ጦርነት ነው ሲካሄድ የነበረው ማለት ነው እንዴት አጋንንት ብለን ከሰየምናቸውና እነሱን የእግዚአብሔር ኃይል ነው የረዳን ብለን ካመንን መንፈሳዊ ጦርነት ነው ለማለት ይችላል እግዚአብሔር እኮ አንቺንም ጭምር ነው እኮ እንትን አንቺ አመነሽበት እኮ ቁጭ ብለሽ እንተናል እምነትሽን በሱ ላይ አጠንክረሽ አንድነትሽን ጠብቀሽ ከሄድሽ ያው ውጤት ታገኛለሽ አገኘን እኮ ኢትዮጵያን ህዝብ ላይ አይቶት ነበር ተነሳ እኮ እየመጡ ሲመጣ የኢትዮጵያ ህዝብ ካለበት ቦታ ተቆጥቶ ተነሳ ውጭም ያለው በገንዘብ ረዳ እዚህም ያሉት ባህላብቱም ወጣቱም ሁሉ ተነሳ አንድነቱ መጣ በእግዚአብሔርም አመነው እኮ አንድነቱን የጠበቀው በየገዳማቱ በየቦታው ህዝቡ ይጸልይ ነበር ይሄ ድምር መንፈስ ነው እነሱን እንትን ያላቸው አስፍተሽ እንደዛ ተመልከች መልካም መዝገይ ላርጋዎችን መዝገይን ማለት የጥያቄውን መዝጊያ ለማድረግ አትግደልስ የሚለው በመጽሐፍ ቅዱስ ውስጥ ያለው ቃል እንዴት ይታያል ደግሞ በዚሁ ጎን ለጎን አትግደል እነ ዳዊት ምንድናቸው ዳዊት ጎልያድን አልገደለም ዳዊት ተዋጊ አልነበረም ባገርሽ ላይ ህዝብሽን ሊገል የመጣውን ጠላት የመከላከል መብት አለሽ አትግደል የተባልሹ በከንቱ በህግ እኮ ያጠፋን ሰው በህግ ተዳኝቶ ይቀጣል ያዛል እኮ መጻፉ በከንቱ ነው እኛ በከንቱ አልተነሳንም ልጄ ሰራዊታችንን ነው እዛ ይጨፈጨፉት ያንን ህግ ለማስከበር ነው ሰራዊት የተቋቋመ የሄደው በከንቱ ደም ያፈሰሱት እነሱ ናቸው በከንቱ ደም ያፈሰሱት ደግሞ ይፈሷታል ይፈርሷታል ጠብቂ አሁን ታያለሽ ቀሪው መልካም እንግዲህ ስለቀድሞ ወታደር ወኔ ተወሰኑ ቀድሞ ኢትዮጵያ ወታደሮች ሲያወሩ በተለያዩ መጻፎች እንዲሁ ባፈ ታሪክም በነገግርም ሰምቻለሁና አንድ የሰማው ታሪክ የቀድሞ ወታደር የነበረ ሰው ነው በውጭ ሀገር ሌላ ስራ ላይ ነው ያለውና ሲያወራ የሰማውት ነገር ነው እርሶ በዛው እውነት ከሆነ ያረጋግጡልኛል ምንድነው የቀድሞ ወታደር ግዳጆች ነበሩት ከዚው ከህዋት ጋር ነበር ሲታገል የነበረውና በግዳጆቹ ላይ ፈንጂ የማምከን በፈንጂዎች ላይ የመረማመድ ግዳጅ ይሰጣልና በዛ ግዳጅ ላይ ልመና እኔ ልሂድ እኔ ፈንጂ ላይ ልራመድ የሚል ልመና ወታደሩ ያቀርብ ነበር ካለው ወኔ ተነሳና በኋላ ምልመላው ላይ ለፈንጂ ለማምከን የሚመለመሉ ወታደሮች በጣም የሚገርም ነገር ነው የሰማሁትና ይሄዳሉ አልፈው ይሄዳሉ ተመርጠው የቀረው ግን ያጉርመርማል የቀረው ከሊኮ ያገሩ ልጅ ላከው ከሊኮ ያገሩ ልጅ ስለሆነ ከሊኮ ስለሚያቀው ለሞት እኮ ነው ፈንጂ ላይ ለመራመድና ላከው ብለው ከፍተኛ ምሬት ማዘን ማልቀስ ሁሉ ውስጥ ወታደሩ ይገባ ነበር ይባላልና እውነት ነው ይሄ ነገር የቀድሞ ወታደር ምን አይነት ወኔ ነበረው እንደዚህ አይነት ወኔ እስከነበረው ያን ሽንፈት ለምን መጣ አንዳንዶች ወያኔ ያሸንፈው አይደለም ደርግን የሚል ንግግሮችን ይናገራሉ ለምን መጣ ሁለተኛስ አሁን በተለያየ ሁኔታ እንደሚያውት በቅርበትም በተለያዩ ቀጠናዎች ጦርነት ቀጠናዎች ላይ ሄደዋል ያሁን ወታደርስ ምን አይነት ወኔ ላይ ነው የሚለውን እውነት ነው ወይስ ይሄ እኔ ሰማሁት በንግግር የሚለውን እስቲ ይንገሩን ጀነራል ምንድነው መሰለሽ የቀድሞ ሰራዊት አንደኛ ባመዛኙ በሰላም ጊዜ አግኝቶ ስልጠና ወስዷል ጥሩ ስልጠና ነው የወሰደው ስልጠና ውስጥ ስለ ሀገር ፍቅር ስለ ህግ ብዙ ትምህርቶች የተሰጡት ነገሮች አሉ ከሞያው ጎን ለጎን የሚሰጡ ትምህርቶች አሉ ያን ወስዷል አሁን ላልሽው ነገር እንግዲህ ሰውየው በገጠመው እንደዛ ገጥሞ ሊሆን ይችላል እኔ በገጠመኝ እንትን ልንገርሽ ምጽዋ ላይ ሐምሌ 6 1970 ዓመተ ምህረት ከመከላከል ወደ ማጥቃት ስንሸጋገር ሻቢያ ልክ አሁን ከሲኒማ አይዲያ አንስቶ በ
ሚካኤል ቤተክርስቲያን አድርጎ እስከ ሲሚንቶ ፋብሪካ ደምበኛ ኮንክሪት ምሽግ ነበር። ከላይ በባቡር ሐዲድ እንትን ያረጋ ከፈለፊቱ ደሞ ፈንጂ ነው ያለው። ይሄ ደሞ ጨው ዛ የተከተረ የጨው የጨው እርሻ ነው። ለጊዜው ውሃው እንዳይገባ ተደርጎ ግን ደረቅ ነበር። ግን ረገረግ ነው ትንሽም እርጥበት አለው። ከዛ ፈለፊት ፈንጂው ይታያል። ከዚህ ከኛ ምሽግ ሆኖ 300 ሜትር ባይርቅም ይታያል ፈንጂ። ያቀን ሲደርስ ብሬክስ ሩም ማድረግ ነበርብን። በዚህ ላይ መሄድ ነበርብን። ያምን ብሬክስ ሩም ያደርገው 8ኛ ብርጌድ ነበር። ከ8ኛ ብርጌድ ፈቃደኛ ልጆች ተጠየቁ። በትክክል 60 ልጆች ናቸው ፈቃደኛ ሆኖ እኛ መጀመሪያ ተስበን ድርሰን ፈንጂው ላይ እንወጣለን በእኛ ላይ ተረማምዳችሁ ወደ ምሽጉ ግቡ ተብሎ። ይሄ 15ኛ ክፍለ ጦር ወይም 500 ግብረ ኃይል ውስጥ በወቅቱ የነበረን ሰዎች እናውቀዋለን። እኔ የ29ኛ ሜካናይዝ ብርጌድ ዘመቻ ነበርኩኝ። እንዲት ፊቴ ላይ ያቸዋለሁ እነዛ ልጆች ወጥቶ ፈንጂው እንትን ሲል ሁለተኛ ተስቦ ያለው ነሱ ረክጦ ምሽግ ውስጥ ገብቶ በቦምብ እንትን ያላል። እንደዛ ተደርጎ ነበር የተደረመሰው። ኦፍ ኮርስ ሌላው መድፉ ምኑ ምኑ ይተኩሳል ከላይ ቢየም ይሄንን አይቻለሁ። ሌላ እኔ ራሴ 16 ያሰንጥቅን ስመራ ከርከበት ላይ ነው እንዳጋጣሚ 55ኛ የህዋት ብርጌድ ነው ደደቢት ላይ ተዋጋውት ኃይሉን አሟልቶ መጥቶ እዚ ሻቢያ ለማገዝ ምሽግ ይዞ ነበር። ቀኑና ሁኔታው ሲደርስ ማጥቃት ታዘዘ። 75 ዓመተ ምህረት ነው። ብዙ ጊዜ ወዶ ገቦች የሚመጡባት አንድ ቀዳዳ አለች። እሷኑ ማታ የኛ ቃኞች ወዶ ገቦችን ይዞ ያቺ ቦታ ክፍተቷ ምን ያህል እንደሆነ ሁሉ ቃኝተን ጨርሰናልኛ። አሁን በማጥቃቱ ጊዜ በሌሊት 10 ሰዓት ተኩል ነው ማጥቃቱን ምን ጀምረው። የተወሰነ አንድ ጓድ ልጆች ነበር የፈለኩት ከኋላ ገብቶ በዛች ቀዳዳ በኩል ገብቶ እንዲያተራምሱት። በጣም አንዱ ካንዱ በጣም ርቀት ሆኖ አውቶማቲክ እየተከሱ በቃ እንትን እንዲል። ገና እነዛ ልጆች እንደማይመለሱ አውቃለሁ። በአነስተኛ መስዋዕትነት ድል የምናገኝበት እንትን ነው። ከፍለድ ፊት ደሞ እኛ በዛ ጊዜ ሳይመልቴኒስሊ እናጠቃለን። ለዘጠኝ ሰው ለጠየቅኩት ኦልሞስ ግማሽ በግማሽ ጦሩ ነው እጁን ያወጣው። ይህን ያህል ነው ገባሽ። አሁን አንዳንዱ ከሞተ በኋላ ኪስ ውስጥ ጽፎ ያለፈውን ነገር ደብዳቤ እናት ኢትዮጵያ እናቴ አዝናለሁ አንድ ህይወት ብቻ ስላለ ሺ ኖሮኝ ላንቺ በሰጠውሽ ብሎ ጽፎ ይሄንን ኪስ ውስጥ ያለውን ገንዘብ ለቤተሰብ ያላለ ደሃ ምናምን ስጡልኝ ብለው እንትን ያሉ ልጆች አሉ። ላንድ ሚሽን እንትን የሚሉ ይሄ የኢትዮጵያኖች ባህሪ ነው። ዛሬም አሉ እዚህም ሰራዊት ውስጥ ምናልባት ነገ ተነጎዳ ልንሰማው የምንችል ነው። ቁራጥ ልጆች አሉ። እኔ አንድ ጊዜ ወደ ትግራይ ስንሄድ ባድሜ ላይ ነው። ባድሜ አሁን ቤተክርስቲያኗ ካለችው ኋላ አንድ ጉብታ አለች፣ አንድ ሾል ጉብታ። እዛ ላይ አንድ ልጅ ነበር። በዚህ በግራ መታን መታናቸው አልፈን ሜዳው ላይ ወጣን። ይሄ ግን አላነቃንቅም አለ። መትረየስ ያዘ ልጅ ነበር። ከየት በኩል እንደገባ አላውቅም። አንደኛ ልጅ በኋላ በኩል እንትን ወጥቶ እሱን ደፋው። ትዕዛዝም ሳትሰጫቸው ራሳቸውን አዘው የሚሄዱ ብዙ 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 ጀግና ልጆች አሉ ኢትዮጵያ ሰራዊት ውስጥ። አሁን እኔም እንዳየኋቸው አሁን በቀደም ለት ያሉት ልጆች እኔ ወኔያቸው አለቆቻችን ትዕዛዝ ከሰጡን በቃ ጠላትን ሲንቁ ደግሞ ደስ ያለኝ ምን እኮ እዚህ ግቡ የሚባሉ አይደሉም የሚሉ ልጆች የአካል ጥንካሬያቸው እነዚህ። አሁን አየሽ ጦርነት ደግሞ ልምድ ነች እኮ። ትንሽ ድል ከቀመሽ ማንም ያቆምሽ የለም። በጣም መጠንቀቅ ያለብሽ ለአዲስ ሰራዊት ድልን ማቅመስ ነው። ድል ከቀመሰ እየጣፈጠው በዛ ላይ እንትን እያለ ይሄዳል። ብዙ ታምር የሚሰሩ ልጆች አሉ። ዛሬም ነገም
አሁን ለምሳሌ አፋር ሄድኩበት ጊዜ አንዱ ልጅ በግሌ ታንኩን ይማረካ አለ። እንዴ አይነት ሰዎች አሉ። አስደናቂ ይሁን ሴቷም እንዳንቺ አይነቷ ሴቷም መትረየስ ይማረካሉ። በህዝብ ውስጥ በዱላ መሳሪያ ይማረካል። በፋስ እንጨት በሚፈልጠው አንገቱን ቆርጦ መሳሪያ ይወሰዳል። መጣቃት ጥቃት ወንድነትን ወንኔን ያተርፍልሻል። ይሄ ነው የሆነው እና ኢትዮጵያኖች ደግሞ በዚህ የታወቁ ናቸው። መልካም በዛው ጋር ስታከይ ቀድም ጠይቀውት ነበር አልመለሱልኝ። ይሄ በአፍሪካ ውስጥ ትልቅ ጦር ነበር የሚባለው የቀድሞ ኢትዮጵያ ወታደር ለምንድን ነው በዛ አይነት ሽንፈት የደረሰበት? እንደው አጠራርገው ታሪኩ መቼም ረጅም ነው የሚሆነው። እሱ ታሪኩ ብዙ ነው። ዛሬም እኮ የገጠመን ነገር ይሄ ነው። ምንድነው ኢትዮጵያ ትልቅ ሀብት ያላት ሀገር ቁሳይም መንፈሳይም ሀብት ያላት ሀገር ነች። ኢትዮጵያ በነጻነቷን ለረጅም ጊዜ የቆየች አፍሪካ እንደ አይን ብሌን አርጓት የሚመለከቷት ሀገር ሊከተሏትም የሚችሉት ሀገር ስለሆነች በርግጥም ለአፍሪካ ነጻነት የተከራከረች እሷ ነች። ኦዩም እንዲቋቋም ያደረገችው ኢትዮጵያ ነች። በግንባር ቀደምትነት እሷ አልፎላት ቀና ብትል ምልክትም ናት። ምልክትም ስለሆነች አፍሪካ ደግሞ የነሱ የሪሶርስ ማዕከል ስለሆነ እሷ ነጻነት አግኝታ ካደገችና ከደነቷ ወጣንት ጋር ሌሎችም አፍሪካዎች አይቷት እነሱም እንደሷ ስለሚሆኑ እኛ ሀብቱን እንደ ልብ ምንኖር ሰውን እናጣለን ነው። ከኛ ነው እኮ ልጄ ከአፍሪካ ነው እኮ አልማዙ ሄዶ ወርቁ ሄዶ እነሱ በቀጠል የነሱን ዶላር ነው እኮ እንትን ነው ዮርክ ክምችቱ የማን ነው ከአፍሪካ አይደለም እንደ ወሰዱት ለኛ ግን ባዶ ወረቀትን እንዲያም ሰማይ ላይ ሰቅሎን እንዲያም ዲቫሌት አድርጉ ይያሉ በገንዘባችን ሲጫወቱብን ነው ይኖሩት። ይሄ ነው ግን እነሱ የሚፈልጉት ጫወታ። ደርግ አንድ ስቴጅ ላይ ደርሶ ለባድርጊ እነዚህ የዲፌንስ እንትኖችን ፕሮጀክት 44 የሚባል ማቋቋም ጀመረ። ወደፊት ሊራመድ የሚችልበትን ነገሮች ትንሽ መልክ ማስያዝ ሲጀምር ሰፋፊ እርሻዎችም ከእንግዲህ ወደ ከ77 በኋላ ረሃብ አይመታኝም ብሎ ሰፋፊ የመንግስት እርሻዎችን ጀመረ። እንዲችን ነገር ገና ሲያደርግ አይ ይሄንን ነገር ካሁኑ መቅጨት አለብን በሚል በወቅቱ የሚረዳው የምስራቁ ብሎክ እና ሶቪየት ህብረት ስለነበሩ እነሱ ደግሞ በነውጥ ስለተመቱ በዛን ጊዜ የፈረከሰ ነበር ሶቪየትም ሌሎችም ጊዜ አሁን ነው ብሎ እነዚህን ፈጥሮብን ጋንጋፓ አድርጎ ደርግን ጣሉት። እነዚህን ግን ትሬን አድርጎ ኢትዮጵያን እንድታፍ እንዲያፈራርሱ በዛ መሰረት መጡ። ክልል ብሎ እንትን አረቁ ጎሳን ከጎሳ ጋር ማባላት ሀርማን ኮን እኮ በእንግሊዝ ይነግርሻል እኮ ሚዲያ ላይ አሁን እንደ ጀግንነት ያወራል። ያንን ሆምወርክ እነዚህ ወስዶ እንትን አሉ። ምን ተደረገ? እንዴት ነው ደርግን ለመጣል የተቻለው? አንደኛ ኩዴታን መደረግ አለበት። ኩዴታውን ያቀዱት እነሱ ናቸው። ኩዴታው ፌል እንዲያደርጉት እነሱ ናቸው። አለቆቻችን በሙሉ ሞቱ። እኛ እንኳን ምንም ውስጥ የለን ነው በሙሉ ታሰር በሩ ክፍት ሆነ። በጦርነቱ ምክንያት ደግሞ ህዝቡም ትንሽ ተሰላችቶ ነበር 17 አመት። እሷም ደግሞ ተቀሰቀስ ነበር ይሄው ዲሞክራሲ ላመጣልን ነው ይሄ በዚህ ወጥቶ በዚህ ምላሳቸውን ታውቃለሽ ውሸታቸው አማራው አይደለም እንደ ያበላ ያጠጣ መንገድ እየመራ ያመጣቸው። ምንድነው መንግስት ወታደር ውስጥ ያለን አመራር ምን ሰጠው በሙሉ እንትን ካል ምንም ነገር እንትን የለም አያቸውን እየነዱ ገቡ ፎከሩ እንዴ እንተዋወቃለን እኮ እኔ እኮ አንድ ሜካናይዝ ብርጌድ ነው እኮ ከኤርትራ ይዤ ከጀርባቸው ስፎ አለልና ዛ አዲያ ሀገራይ ድረስ ደደቢት ሄጄ ኮርኩሚያቸው
ባድሜ ላይ ኮርኩሜ ስመለስ አንድ ሜካናይዝ ብርጌድ ብቻዬን አይደለም አንድ ሁለት ወር ስፋለን ወንድ ከሆነ ያን ጊዜ እንትና አይደለም እንተዋወቃለን እኮ ማን ነበር እዛ ለገጠመኝ ሳሞራ ወዲ ገብረ መድን ታደሰ ወረደ አይደለም ደደቢት ላይ ገጠመ ያውቁታል እኮ እነሱ ዋን ቱ ዋን ስንገናኝ እኮ ይናገሩታል እኮ የኛን አይለኝነትን ግን የተፈታበት ምክንያት ይሄ ነው አሁንም ደሞ ያረጉት ነገር እንደዛው ነው እኮ በቃ አንድ አባይን መገንባት እነሱ ለይስሙላ እንትን አሉት እንጂ እንኳን አባይን ግብጽን ለማስፈራራት ነው እንጂ በጭራሽ እንደማይጨርሱት እናውቀዋለን ያንን በመቀጠላችን ሁለት ስርዓት ያለው የህዝብ መንግስት በማቋቋማችን ሶስተኛ ከጎረቤት አገሮቻችን ጋር በሰላምና በፍቅር በኢኮኖሚ ተሳስረን እንደር በማለታችን ይሄ ሶስቱ ነገር አስፈራቸው ይሄንንማ ኢትዮጵያ ካረገች ነገር ዓለም ሁሉ አለቀ ስለዚህ ይሄን ሰው የማንበርከክ አለበት መጀመሪያ እነሱም እንዲወድቁ ፈልገው ነበር እኮ ምናልባት የሚመጣው መንግስት እነሱ በሚፈልግበት መንገድ የሚሄድላቸው ከሆነ አዎ ፈልገው ነበር አሜሪካቸው ልክ ነው ስለዚህ ያስራል ሆነ መወገድ አለበት እሱን ለማስወገድ ደግሞ ምቹ ኃይሎቹ እነዚህ ናቸው ገንዘቡ በእጃቸው ነው ሁሉ ነገር በእጃቸው ነው ፕሮፓጋንዳውን እኛ ካለንበት እና ከናይሮቢ እናሰራጫለን ወደ ኦል ኦቨር ዘ ወርልድ አሉ ለደርግም ጊዜ እኮ ፕሮፓጋንዳው እንደዛ ያራገፉበት ነበር ህዝቡም እየተቀበለ ነው ቢቢሲ በዩ ቪኦኤ በዩ በዛን ጊዜ የሚያወራው ነገር በሙሉ ፕሮንት ነው ደርግ እንዲወድቅ ነው ለደርግም ይደግፍ አንነበር ያ ነገር ሆኖ እንትን አለ ማንኛውም ሰራዊት እኮ ቢሆን በእንደዚህ አይነት ፕሬዠር ውስጥ የፈለገ ጥራትና ጀግንነት ይኑሮ ይወድቃል አሁን ሊጥሉት ያልቻሉት ይሄንን ለምንድን ነው ህዝቡ እየመጡ ሲመጡ እያጠፉ ሲመጡ ሲያይ ተልኳቸው ሰዎቹ እየሰጧቸው ኢትዮጵያን ማጥፋት ስለሆነ ማቆርቆስ ስለሆነ ቤቱንም ያፈረሱ ኮምፒውተሩ ነው ምንም ለሞች ምን እንትን ሲል ምን እስክነው ነው የምጠብቀው ያ በጎሳ የተከፋፈለ ህዝብ አንድ ላይ ቆመ በእምነቱም ተነከረ ከመንግስት ጎን ቆመ አልቆለታል ይሄ መንግስት ምንም አንተና አይደለም አማራ ኦሮሞን አይደግፍም ብለው ነበር ኢትዮጵያ ደግሞ መጨረሻ እንት ላይ ስትደርስ ይተባበራሉ በምን ይልክም ግዜ ያቆረፉት መካንቶች ናቸው አንድ ላይ ወጥቶ ዘምቶ እንትን ያለ እና ያ ሆኖ ነው እንጂ እኔ ቀድሞ ሰራይት ስለሆንኩ ብቻ አይደለም ይሄንን ምናገረው ሀቁ ነው አንድና አንድ ሁለት ይሄ ነው እንዲወድቅ ያደረገው የውጭ ኃይልና የራሳችን ህዝቡም ራሱ ትብብር አድርጎ ነው እንጂ በሱ ተዋጊነት አይደለም መልካም እንግዲህ የኢትዮጵያ መንግስት ወደ መቀሌ የሚገባ ኃይል እንደሌለ አስታውቋል ወደ መቀሌ እንደማይገባ ተናግሯልና ይሄን እንደ ወታደር እንደ ሚሊተሪ እንዴት ነው እርሶ የሚያውት መቀሌስ ካልገባና ያለውን ሁኔታ ካላረጋጋ ጦርነቱ አልቋል ማለት ይቻላል ወይ ምን ሐሳብ አሉት በዚህ ላይ እንደነው መሰለሽ አሁን አንቺ እንደ ሲቪል on the surface ነው መታየው ጦርነት ስትዋጊ ምዕራፎች አሉ ምሳሌ ምዕራፍ 1 እንበለው አሁን it's a great ድንበር ድረስ ማድረስ ሊሆን ይችላል ያን ካደረሽ በኋላ መልሶ መቋቋም የሚባል ነገር አለ ጥይት ሽማማላት አለብሽ የሚያስፈልጉሽን ቀለብ ለጦርነቱ የሚያስፈልገውን ነገር በሙሉ ማሟላት አለብሽ ውጊያሽን መገምገም አለብሽ ብዙ ብዙ ነገሮች በዚህ ፌዝ ላይ ሰር ምዕራፍ አንድ ላይ የሚደረግ ነገር ነው ምናልባት ትንሽ የመተንፈሻ ጊዜ ታገኛለሽ ሁለተኛ ነገር ደግሞ እሱ ሸሽቶ ወደ ትግራይ ስለገባ የትግራይ ህዝብ ደግሞ ይሄው አዲስ አበባ ደረስን ይያለ ልጆችን አምጣ ይያለ ሲጫወትበት የነበረ እንዴት መጣ የታሉ ልጆች
ብሎ ሊጠይቅ ይችላል። ይሄንንም ግዜ መስጠት አለብሽ። እዛ ውስጥ ገብተሽ መፈትፈት የለብሽም። ሶስተኛ እዛ ስትገቢ በእንዴት አይነት ሁኔታ ነው የምትገቢው? ከዚህ ማደራጀት አለብሽ። እንዴት? ምን አይነት ሰዎች፣ ምን አይነት አደረጃጀት፣ አስተዳደራዊ የፖለቲካ እንትኑ በሙሉ አስበሽ ከዚህ ደሳ ሁሉ ተዘጋጅተሽ ነው እንትን የምትዩ እንጂ እንዲሁ በችኮላ ገብተሽ ሲሮጡ ይታጠቁት ሱሪ ሲሮጡ ይፈታል ነገር ይመጣል። አድራጎቱ ከሚሊተሪ ሳይንስ አቋያ ትክክል ነው። ሌላ ነገር ደሞ አለ። እሱ ባደረሰው ጉዳት ደሙ የተቆጣ ሰው በዚህ ስሜት ቢገባ ህዝቡ ላይ አደጋ ያደርሳል። ይሄም ደሞ የመንግስት ኃላፊነት ነው። ይሄም የመንግስት ኃላፊነት ነው። ይሄም ተነግሮ ተዘክሮ ወደፊት እዛ ስንገባ እንዴት ነው ማድረግ ያለብን? ህዝቡን በእንዴት አይነት ነገር ነው? ቅድም ያልኩሽ ነገር አለ። ስንገባ በከተማ ውስጥም አይደለም ጦሩ መሆን ያለበት የሆነ ቦታ ላይ ሆኖ ፍተሻውን አብጠርጥሮ እያንዳንዱን ሰው ሁሉ ፈትሾ መሳሪያውን ትጥቁን አውጥቶ ወደፊት የሚቋቋመው ኮማንድ ፖስት ይሄ ሁሉ ተጠንቶ እንትን ማለት አለብን። ፖለቲካሊ ሌላው ምንድነው ያደረገው? ህዋት ከአፋርና ከወሎ የሞቱትን ወታደሮቹን በገልባጭ እየጫነ አምጥቶ ትግራይ ውስጥ ቀብሯል። ማስክሬቭ አሁን እኛ እዛ ብንገባ ይሆንና ማስክሬቭን ያሳያል እንደዚህ ለማለት ይሄንንም አጋለጥ አለብን። ሁለት ሌላ አሁን ዲያስፖራው እየገባ ነው። ዲያስፖራው ከባድ ኃይል ነው። ሲፋለምልን የቆየ ነው ፖለቲካሊ። እያንዳንዱ ህዋት አደጋ ያደረሰበትን ቦታ ሁሉ ወስደሽ ማሳየት አለብሽ። የዓለም ጋዜጠኞች መጥተው እያንዳንዳቸው ማየት አለብን። አሁን ፖለቲካ ነው፣ ውጊያ ብቻ አይደለም። በፖለቲካም በፕሮፓጋንዳም ትዋጊያለሽ፣ ማሳየት አለብሽ። ህዋት እኛ እዛ ከመግባታችን በፊት በዓለም ህዝብ ዘንድ የተወገዘ እንዲሆን ስራውን ከወደዚሁ ትሰሪያለሽ። እነዚህ ነገሮች ሁሉ አጣምረሽ በፓኬጅ ውስጥ ይይ ስታይ ከዛ ከፍታ ላይ ስታይ የስሜትን ነገር ከስር አርገ ነው በአምሮ የሚሰሩ ስራዎች ተሰርቶ እንተንካሉ። እርግጠኛ ነኝ አሜሪካን እኮ ተጽኖ ቢደርስበት ወንጀለኛ ነህ ካለ አለቀላቸው እኮ እነዚህ ሰዎች። ህዝቡም ተስፋ ይቆርጣል በድርጅቱ። ድርጅቱ ላይ የሚደርሰውን ነገር እኔና አንቺ ከምናደርሰው ህዝቡ ራሱ የሚያደርሰውን ነገር እንጠብቅ። እንዲህ ሆኖ አይቀርም። መልካም። በስተመጨረሻ እስቲ እንደው ትንሽ ቀለል ያለ ነገር ለማሳት እርሶ አይከታተሉ ይሆናል እንጂ በማህበራዊ ድረገጾች ላይ አወዛጋቢ ነው ስለ እርሶ ያለ ሀሳብና አንድ ሁለቱን አይቻለሁ። እኔም በሚዲያ የሰጡት ነው ትንሽ ተቀንጫጭባ የወጣች ናት። እንደ ጥያቄ መጠየቀለ ስላለብኝ አንዱ በቀጥታ ፕሮፌሰር መረራ ጉዲና ላይ የሰነዘሩባቸው ዘለፋ ነው። ሌላ ሁለተኛው ቀድሞ ከአመት በፊት ጦርነቱ ከመጀመሩ በፊት ይመስለኛል ለተወሰኑ ቦታዎች ላይ ግርግሮች ተነስተው ስለነበረ ያን ቃል መጠየቅ ሲሰጡ ወጣቶች ላይ እንዲሁ የሰነዘሩት ነገር ጀነራል አሁንም እንደ ደርግ ዘመን ሊጨፈጭፉን ነው ወይ ወጣቶችን የሚል ሲዟዟር ተመልክቻለሁ። እና ይህ ወጣት አሁን ተሳዳቢ ሆኗል። በተለይ በዚህ በሶሻል ሚዲያ ላይ ለማየትም እስከሚዘገንን ድረስ በቃ የለየለት ተሳዳቢ ሆኗል። እና ሀሳቦችን አይሞግትም። በሀሳብ ሲነሳለት ወደ ዘሎ ወደ መስደብ ወይ ብሔር ጉዳዮችን ማጥላላት ላይ ይገባል። እና እርሱ በቀጥታ ያን ዘለፋ በመሰንዘሩ እንደው ወጣቱ ምን ይማራል ብለው ነው? ግልፍ ብሎት ነው ይመስለኛል። እንግዲህ ግን ሀሳቤን በሀሳብን በሀሳብ መበከት አንችልም ወይ? ስለ ወጣቱ እኔ ወጣቱ አልፈርድበትም። ምክር ነው የሰጠሁት። አልተነቆይ ግንባር ግንባሩን አላልኩም። እዚህ ላይ ነው እኮ የነሱ እቺ የፎቶ እንትናቸው ዋልታ ላይ ነው የሰጠሁት። ዋልታ ላይ ነው። አዎ መሳሪያ ካነሳ እናንተን ካለ አስቀምጥ ይበለው።
እንቢ ካለ ህጋዊ እርምጃ ይወሰድ ነው። ግንባር ግንባር የምትለው እነሱ የጨመሯት ነገር ነች። አንድ እሺ እነሱ ለራሳቸው ጫውታ ትክክል ነው ያረጉት ነገር ሚዲያው ላይ ገና አለ እኔም ጋር አለ ይሄ ሞባይል ላይ ውስጥ አለ ወያኔ እውነት ሲናገር ሰምተሽው ታውቂያለሽ እኔ ሳንድ ተራሰው ነኝ እያንዳንዱ አሁን ፓልቶክ ላይ መታያቸው እና አብይ እንዴት እንደሚያጠለጥሉ ዳንኤልን አንድ ስንጥር ነገር ይወስዱልሽና ብዙ ትንታኔ መስጠት ይችላል ፉል ቴክስቱን ነው አንድ ሰው ማየት ያለበት ወስዶት ማሰልጠኛ ግብቶት ማስተማር ያስፈልጋል ወጣቱን ያልኩት ነገር ያን ነው ልክ ሌላ ነገር እኔ ትልቅ ኃላፊነት የሚሰማኝ ሰው የምናገረው ነገር ከሀገሬ አቋያ ነው ለማልማት ነው እንጂ ለማጥፋት አይደለም የምናገረው መልካም ጀራል በጣም አመሰግናለሁ ስለ ፈቃደኝነቱ ጊዜውን ስለሰጡኝ ጥያቄዎቼን በሙሉ ጨርሻለሁ መልካም እድል እመኝልዎታለሁ እግዚአብሔር ይስጥልኝ በጣም አመሰግናለሁ እሺ እኔም አመሰግናለሁ እሺ ተመልካቾቼ የፕሮግራሚን በዚህ ጨርሻለሁ ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ ድረስ በያላችሁበት ጤናችሁን እመኝላችኋለሁ ከጀነራል ካሳይ ጨመዳ ጋር ያደረኩትን ቃለ መጠይቅ ወይም ውይይት እንደወደዳችሁ ተስፋ አደርጋለሁ አስተያየቶቻችሁን ብትጽፉልኝ ይደርሰኛል ሳምንት በሌላ ፕሮግራም እስከምንገናኝ በያላችሁበት ጤና ይስጥልኝ